ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት ለዓላይነቴን ጥሷል ስትል ሶማሊያ ከሰሰች ጠቅላይ ሚኒስትር መለስ የፈለፈሉት አልሸባብ ድጋሚ እንዲያገረሽ ጠቅላይ ሚኒስትር አብይ መፍቀድ የለባቸውም ሲሉ ተደምጠዋል የሶማሊያ መንግስት ላንት በኢትዮጵያና ሶማሌላንድ መካከል ከተፈጠረው ስምምነት በኋላ ዛሬ አስቸኳይ ስብሰባ ተቀምጦ ነበር የሀገሪቱ ፕሬዝዳንት ሐሰን ሼክ መሐሙድ ባደረጉት ንግግር ኢትዮጵያ ከሶማሌላንድ ጋር የ ገባችውን ስምምነት የሶማሊያውያን ለዓላይነትና ዓለም አቀፍ ህግን የሚጻረር ነው ሲሉ አውግዘዋል የሶማሌ ህዝብ የውጭ ጣልቃ ገብነትን በጋራ በመቆም ሀገራዊ አንድነቱን እንዲጠብቅ ፕሬዝዳንቱ መናገራቸውን የዜና ምንጮች ዘግበዋል ፕሬዝዳንቱ ኢትዮጵያ በሶማሌ ውሃም ወደብ ለመመስረት ከሶማሌላንድ ጋር የገባችው ስምምነት ህገወጥና ተፈጻሚነት የሌለው ነው ብለዋል ሶማሌና ኢትዮጵያ ለዘመናት ጎረቤት ሆኖ ቢቆዩም ግንኙነታቸው በግጭትና ውድመት የተበተነ ነው ብለዋል ፕሬዚዳንቱ የኢትዮጵያ ህዝብን ለመከፋፈል አንፈልግም ግን የሚያሳዝነው ዛሬ ከኢትዮጵያ የምናየው የጠበቅ ነው አይደለም ሲሉ ተደምጠዋል አልሸባብ አቶ መለስ ዜናዊ በሶማሊያ ጉዳይ ጣልቃ ገብተው እንዲያንሰራራ አደረጉት አሁን አልሸባብን ረታን ስንል ጠቅላይ ሚኒስትር አብይ አህመድ እንዲያንሰራራ ሊያደርጉብን ነው ሲሉ ተደምጠዋል ጠቅላይ ሚኒስትር አብይ አህመድ የምለው ነገር የመለስ ዜናዊ በሶማሊያ ጣልቃ ምግባት አልሸባብን ወልዷል ዛሬ አልሸባብን ስናሸንፍ ሌላ ዕድል መፍጠር ትክክል አይደለም ብለዋል የሶማሊያ ደካማ መንግስት ይህን ታሪካዊ ስምምነት ለማስቆም ምንም አይነት ህጋዊነት የለውም አብዱላሂ አርሼ የሶማሌላንድ ላንድ ባለስልጣን የቀድሞ የሶማሌላንድ የሀገር ውስጥ ሚኒስትር አማካሪና በአሁኑ ሰዓት በሶማሌላንድ የ ሀገር ውስጥ ሚኒስተር የሚዲያና ህዝብ ግንኙነት ዳይሬክተር የሆኑት አብደላሂ አርሼ የሶማሊያ መንግስት ደካማ መንግስት ነው ሲሉ ጠርተውታል በኢትዮጵያና በሶማሌላንድ ሪፐብሊክ መካከል የተፈረመውን ታሪካዊ ስምምነት ለማስቆም ምንም አይነት ህጋዊነት የለውም ብለዋል የዓለም አቀፍ ማህበረሰብ እውቅና የሰጠው የሶማሌ ስርዓት እንደወደቀ መንግስት ነው ሞቃዲሾ ውስጥ የአስተዳደር ስርዓት የለም ሲሉ ጠንካራ ትችት ሰንዝረዋል ኢስማኤል ሸርዋክ የተባሉ የሶማሌላንድ ዲፕሎማት ደግሞ ሀገራችን አንድ እርምጃ ወደፊት ስትሄድ ሶማሊያ በታሪክ ግልጽ የሆነ ጥላቻ ሳየት አለቻሉ ሲሆን ሶማሌላንድ እንደተባበሩት አረብ ኤሚሬት ዩኤኢ ስምምነት ላይ ሲደርሱ ተመሳሳይ እርምጃ ወስደዋል ነገር ግን ምንም አይነት ውጤት አላመጣም ብለዋል እንደ አንድ ሉዓላዊ ሀገር የዜጎቻችን ጥቅምን መሠረት አድርገን የምናስፈልገውን የሚያስፈልገንን እንወስናለን ሲሉ ገልጸዋል በሌላ በኩል የሶማሊያ ፕሬዚዳንት ሐሰን ሼክ መሐሙድ ዛሬ ለሁለቱ የፌዴራል ምክር ቤት አባላት ንግግር ማድረጋቸው የተሰማ ሲሆን የሶማሌላንድ እና የኢትዮጵያን የትብብር ስምምነት ሰነድ ተቃውመዋል አንድ ኢንች የሶማሊያ ግዛት በማንም ሊፈረም አይችልም ሉዓላይነታችንንና የግዛት አንድነታችንን እንጠብቃለን በማለት በዓለም አቀፍ ህጎች መሰረት እናስከብራለን እያንዳንዱን ኢንች መሬት እንጠብቃለን ሶማሊያ የሶማሊያውያን ነች ይሄ የመጨረሻ ነው ሲሉ ተናግረዋል አቶ መለስ ዜናዊ በሶማሊያ ውስጥ የገቡት ጣልቃ ገብነት የአልሸባብን መነሳት አስከትሏል ሲሉ የተደመጡት ፕሬዚዳንቱ የጠቅላይ ሚኒስትር አብይ አህመድ እርምጃን ያሸነፍነውን አልሸባብ ዳግም እንዲነሳሳ ሌላ ዕድል የሚሰጥ ነው ብለዋል የኢትዮጵያ ጠቅላይ ሚኒስትር ጥራንድ ከያዙት መንገድ እንዲመለሱ ያሉት ፕሬዚዳንቱ ሶማሊያም እናም ኢትዮጵያ ያላቸው አማራጭ አንድ ብቻ ነው እሱም በሰላም መኖር ነው ሲሉ ተደምጠዋል የሶማሊላንድ ባለስልጣናት ስምምነቱን የደገፉ ሲሆን በሶማሊያ ባለስልጣናት ላይም ጠንካራ ትችት እየሰነዘሩ ይገኛሉ ስምምነቱን የማቆም ምንም አይነት አቅም የላቸውም ሲሉ እየተደመጡ ነው አምባሳደር ምስጋኗ ረጋስ ምን አሉ የኢፌድሪ የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኗ ረጋ የኢትዮጵያ የባህር በር መዳረሻም አምባሳደር ምስጋኗ ወረጋ ምን አሉ ውጭ ጉዳይ ሚኒስተር ደይታ አምባሳደር ምስጋኗ ረጋም የኢትዮጵያ የባህር በር መዳረሻ መኖር ለቀጠናዊ ውህደት ቁልፍ መሆኑን ገልጿል ከሶማሊላንድ ጋር የተደረገው ስምምነት ቀጠናዊ ሰላምና መረጋጋት ለማስፈን ትልቅ ሚና እንደሚጫወትም አሳውቀዋል ከዚህ በተጨማሪ በማህበራዊ ትስስር ገጻቸው ላይ የሶማሌላንድ መንግስት ያወጣውን መግለጫ በደስታ እንቀበላለን ብለዋል የሶማሌላንድ መንግስት ዛሬ ጠዋት ባወጣው መግለጫ ኢትዮጵያ በሊዝ የባህር ወደብ እንድታገኝ በምላሹ ደግሞ ለሶማሌላንድ እውቅና እንደምትሰጣት የመግባቢያ ስምምነት መፈረሙን አሳውቋል ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ቀይ ባህር ላይ የሚገኘውን የበረበራ ወደብ መጠቀም የሚያስችላትን የመግባቢያ ሰነድ እንደማትቀበለው ሶማሊያ አስታውቃለች ዛሬ በጉዳዩ ላይ እየተነጋግረው የሶማሊያ ካቢኔም በሶማሊያ ህገ መንግስት የሶማሊያ አካል የሆነችውን ሶማሌላንድ ኢትዮጵያ ጋር የተፈራረመችውን ሰነድ ህጋዊ ኃይል የሌለውና ለአካባቢው መረጋጋት አስጊ ነው ስትል ውድቅ አድርጋለች የሀገሪቱን ለዓላዊነትና አንድነትም የሚጻረር ስትል ስምምነቱን ያጣጣለችው ሶማሊያ ግዛቷን በማንኛውም ህጋዊ መንገድ እንደምታስከብር አስታውቃለች የሶማሊያ ፕሬዚዳንት ሐሽን ሼክ መሐመድ አልሸባብ አቶ መለስ ዜናዊ በሶማሊያ ጉዳይ ጣልቃ ገብተው እንዲያንሰራራ አደረጉት አሁን አልሸባብን ረታን ስንል ጠቅላይ ሚኒስትር አብይ አህመድ እንዲያንሰራራ ሊያደርጉብን ነው ሲሉ ተደምጠዋል እንደ ሀገር እውቅና በዓለም አቀፍ ደረጃ ያልተሰጣት ሶማሊላንድ ለኢትዮጵያ ውድብ በሊዝ እሰጣለሁ ማለቷ ሶማሊያን ያስቆጣ ሲሆን መሪዋ ሐሰን መሐመድ ዛሬ ይህንን ብለዋል አልሸባብ ከተሸነፈ በኋላ ሌላ እድል ሊያገኝ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ የምለው ነገር የመለስ ዜናዊ በሶማሊያ ጣልቃ ምግባት አልሸባብን ወልዷል ዛሬ አልሸባብን ስናሸንፍ ሌላ እድል መፍጠር ትክክል አይደለም ፕሬዚዳንቱ ኢትዮጵያና ሶማሌላንድ የቀይ ባህርን ለመጠቀም የተፈራረሙትን ስምምነት የሶማሊያን ሉዓላይነት የሚጻረረው ሲሉ በጽኑ ተቃውሞታል ስምምነቱ ምንም አይነት ህጋዊ መሰረት ስለሌለው ተፈጻሚ መሆን እንደሌለበት ተናግረዋል ትላንት በአዲስ አበባ የተከሰተው ነገር ዓለም አቀፍ ህግጋቶችና መመሪያዎችን የጣሰ መሆኑን መተግበር የለበትም ብለዋል የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አባትሎም ኢትዮጵያ በሶማሌላንድ በወሰደችው የወደብ ስፍራ ልማት ለማከናወን ሲዘጋጅ መቆየቱን አስታውቋል ትላንት በሁለቱ ሀገራት የተፈረመው ስምምነት ለስራችን ትልቅ ዜና ነው ያሉት የኢባትሎ ዋና ስራ አስፈጻሚ በሪሶ አመሎም በድርጅቱ ስራ ላይ ትልቅ እመርታ የሚያመጣ ነው ብለውታል በተለይ ከዋጋና አስፈላጊ ውጭ ጋር በተገናኘም እንደ አገር ትልቅ ፎይታ የሚያመጣ ነው ሲሉ ስምምነቱን አሞግሰውታል ድርጅታቸው በወሰደው ቦታ ላይ መሰረተ ልማት ለማከናወን ሲዘጋጅ እንዲሁም የሚያስተዳድራቸው መርከቦች መጠን ለመጨመር ሲሰራ እንደቆየ ነው የገለጹት ትላንት ይፋ በተደረገው ስምምነት ኢትዮጵያ በሶማሌላንድ የበርበራ ከተማ በስተ ሰሜን አቅጣጫ በሚገኝ የባህር ዳርቻ የራሷን የጦር ሰፈርና የንግድ መርከብ እንደምታለማ ተገልጿል ሶማሊያ በኢትዮጵያ ያሉትን አምባሳደሯንም ጠርታለች ሶማሊያ እንደ ራሷ ግዛት በምታያት ሶማሌላንድ ና ኢትዮጵያ መካከል ትላንት በተፈጠረው የመግባቢያ ስምምነት ሰነድ እንደተቆጣች መነገሩ ይታወቃል ይህን ተከትሎ ከኢትዮጵያ አምባሳደሯን ለምክክር በሚል ጠርታለች የሀገሪቱ ካቢኔ ዛሬ ማክሰኞ ባካሄደው አስቸኳይ ስብሰባ የተመድ ጸጥታ ምክር ቤት የአፍሪካ ህብረት ኦአይሲም ኢጋድ አረብ ሊግ ጣልቃ እንዲገቡ ጥሪ አቅርበዋል በተጨማሪ የሶማሌላንድ ካቢኔ በሶማሌላንድ በኢትዮጵያ መካከል ለወደብ አጠቃቀም የተፈረመው ስምምነት ዋጋ ህጋዊ መሰረት የሌለው ነው ማለቱ ተነግሯል ካቢኔው የኢትዮጵያ እርምጃ የቀጠናው መረጋጋትና ሰላም አደጋ ላይ የሚጠል ነው ማለቱም ተዘግቧል የካቢኔውን ስብሰባ የመሩት ጠቅላይ ሚኒስትር ሐምዛ አብዲ ባሬ ለዓላይነታችንን ለመጠበቅ ቁርጠኛንም ብለው ማንንም የሶማሊያ መሬት የባህርና የአየር ክፍል ሊሰጥ አይችልም ሲሉ ተደምጠዋል ራስ ገዟ ሶማሊላንድ ለ3 10 ዓመታት ዓለም አቀፍ ዕውቅናን ማግኘት ያልቻለች ሲሆን ከኢትዮጵያ ጋር ባደረገችው ስምምነት ኢትዮጵያ በሊዝ የባህር ኃይልና የንግዴ ባህር በር እንዲኖራት አድርጋ በምላሹ ዕውቅና ትጠብቃለች። ከዚህ ባለፈ በኢትዮጵያ አየር መንገድ ድርሻ ይኖራታል ለሶማሊያ ጠቅላይ ሚኒስትር ጽፈት ቤት ቅርብ የሆኑ ምንጮች ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ይቅርታ ካልጠየቁና ለሶማሊላንድ ለሶማሊያም ሉዓላይነት ክብር ካልሰጡ ሶማሊያ ከኢትዮጵያ ጋር የዲፕሎማሲ ግንኙነት እንደምታቋርጥ እየገለጹ ነው ሶማሊያ በኢትዮጵያ ሹመችውን አምባሳደሯን ከኢትዮጵያ ጠርታለች ማንም ኃይል የሶማሊያ ሉዓላይነትን መድፈር የለበትም የሚል ውሳኔ የሚኒስትሮች ምክር ቤት ወስኗል። የሶማሊያና የኢትዮጵያ ግንኙነት ወዳልተፈለገ ደረጃም የሚያመራ ይመስላል ሶማሊያ ሶማሌላንድ ግዛቴናት ብላ ነው የምታምነው ልክ ቻይና በታይዋን ላይ እንዳላት አይነት ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት ውስጥ እንደ ሀገር እውቅና መስጠቷ በስጭት ፈጥሯል አዲሱ ዝግብ በአፍሪካ ቀንድ አካባቢ ሊከሰት ይችላል